ከ1996 ዓ ም ጀምሮ ለሀገር አቀፍ ፈተና ተማሪዎችን የሚያስፈትነው በምዕራብ ጉጂ ዞን አበያ ወረዳ የሚገኘው የጓንጓ ሁለተኛና መሰናዶ ትምህርት ቤት በዘንድሮ የትምህርት ዘመንም 1400 የመደበኛ ና የግል የ የአስረኛ ክፍል ተማሪዎችን እንዲሁም 196 12ተኛ ክፍል ተማሪዎችን ለማስፈተን ቅድመ ዝግጅቱን አጠናቋል እኛም በስፍራው በመገኘት ባደረግነው ምልከታ በትምህርት ቤቱ ትምህርታቸውን ሲከታተሉ የነበሩ ተማሪዎች ያደረጉትን ቅድመ ዝግጅት ነግረውናል በግላችን ለፈተናው በጥሩ ሁኔታ ተዘጋጅተናል በክፍል ውስጥ ደግሞ ከጎበዝ ተማሪዎች ጋር በመሆን በጋራ ስናጠና ነበር ትምህርት ቤቱም ቲቶሪያል እየሰጠን እገዛ አድርገውልናል መምህራኑም የተለያዩ ወርቅ ሲያሰሩን ነበር ስለዚህ ለፈተናው በጥሩ ሁኔታ ተዘጋጅተናል ጀምሮ በመማር ላይ ነበር በዛ ላይ የሞዴል ፈተናዎችን የተለያዩ ሽቶችን በመስራት በመዘጋጀት ላይ እንገኛለን ለፈተናው ከአምና ከ ኛ ክፍል መስከረም ጀምሮ እስካአሁኑ ሰት ድረስ የ 1 2 ኛ ክፍል መግቢያ ፈተናን እያሰብን ነው ስንማር ያለ ነው ትምህርት ቤቱ ከሚሰጠን ድጋፍ በተጨማሪ እኛ እንደ ተማሪ የምናደርገው ዝግጅት አለ እና ጥሩ አስተምሩናል ትምህርት ቤቱ እኛም ጥሩ ተዘጋጅተናል ያነጋገር ናቸው 1 ና አስራ ሁለተኛ ክፍል ተማሪዎች በራሳቸው ካደረጉት ቅድመ ዝግጅት በተጨማሪ መምህራን በረፍት ቀናትም ጭምር በማስተማር እገዛ አድርገውልናል ብለዋል ሞዴሎች ተፈትነናል ብዙ ጊዜ ሺቶችን ከመምህራን ጋር በመሆን እንሰራለን ያለፉ አመታት ሺቶችን ቲቶሪያል በመጥራት ከሰዓት በመጥራት ምናምን ያስተምሩናል በመምህራን በኩል ያለው እገዛ በጣም ጥሩ ነው በኦሮሚያ ክልል በዘንድሮ የትምህርት ዘመን ከአንድ ሚሊየን በላይ ተማሪዎች ለክልልና ብሔራዊ ፈተና ይቀመጣሉ የሚለው የክልሉ ትምህርት ቢሮ ከአንድ ሚሊየን ውስጥ አራት መቶ አርባ ኛ የአስረኛ ሰማኒያ ሰባት ሺ ደግሞ የ ሁለተኛ ና እንዲሁም አራት መቶ ሀምሳ ሰባት ሺ በላይ ደግሞ የስምንተኛ ክፍል ክልላዊ ፈተና የሚወስዱ ናቸው በክልሉ ከሶስት አመታት በፊት ከነበረው የጸጥታ ስጋት አንጻር የዘንድሮ የሰላም ሁኔታ የተሻለ መሆኑ ተማሪዎች የተሻለ ወጥ ውጤት እንዲያመጡ ያደርጋል የሚል ተስፋን የክልሉ ትምህርት ቢሮ ሰንቋል ኦሮሚያ ክልል ሪላቲቭ ከባለፉት ሁለት ሶስት አመታት የተሻለ ሰላም ያለበት ነው ተማሪዎቻችንም የተሻለ ተዘጋጅተዋል ብለን እናስባለን ተማሪዎቻችን በባለፈውም በዛም ችግር ውስጥ ሆነው ከፍተኛው ነጥብ ያስመዘገቡ ናቸው ዘንድሮም የተሻለ ቁጥረ ተማሪ የተሻለ ውጤት ያመጣል ብለን ነው ምንጠብቀው የክልሉ ትምህርት ቢሮ ተማሪዎች ጥሩ ውጤት እንዲያመጡ ለማድረግ በተለይ በክልሉ የጸጥታ ስጋት በነበረባቸው አካባቢዎች ተማሪዎች ለፈተና ዝግጁ እንዲሆኑ የሚረዷቸውን ስራዎች ሲከናወኑ ቆይተዋል አንዳንድ ዞኖች ላይ የጸጥታ ችግር ስለነበረ ትምህርት ቤቶች በጊዜ አልተከፈቱም ነበር ሰላም ከወረደ በኋላ ተማሪዎች ቱቶሪያል እንዲሰጣቸው ሜካፕ እንዲሰጣቸው የረፍት ቀንን ጨምሮ መምራኖች የሌለ ጥረት ሲያደርጉ ነበር ከዚህ ባሻገርም አሁንም የጸጥታ ስጋት ያለባቸው አካባቢዎች በመኖራቸው ከጸጥታ አካላት ጋር በመሆን ተማሪዎች ያለምንም መረበሽ ለፈተናው እንዲቀርቡ ቅድመ ዝግጅት ሁሉ ተጠናቋል ተብሏል እኛ አሁን ያልኩሽ አይነት ልዩ ትኩረት አለ ለምሳሌ መከላከያ በቦታው አለ ድሮም ማለት ነው ብቻ ተብሎ ሳይሆን ማህበረሰቡ ሰላም ለማስጠበቅ መከላከያ በቦታው አለ ያ መከላከያ አሁን ደግሞ ፈተናውን ለማስፈጸም አሁንም በቦታው አለ ማለት ነው ስለዚህ ይሄ እንግዲህ ማህበረሰቡ የተማሪዎቹን ውጤት የሚያይበት ወቅት ላይ ማንም ሰው መቶ እንዳይረብሸው እንዳያሰናክለው ማህበረሰቡ ከሚያደርገው ጥበቃ በተጨማሪ ነው ህብረተሰቡን ለማገዝ ማለት ነው በአሁኑ ወቅትም ፈተናው በሁሉም የክልሉ የፈተና ጣቢያዎች ተሰራይቷል የሚሉት የቢሮ ምክትል ሀላፊ በዛሬው እለትም ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል ፈተናው በሚጓጓዝበት ወቅትም ችግር እንዳይከሰት ከጸጥታ አካላት ጋር በልዩ ትኩረት እየተሰራ ነው ኛ ክፍል 120 የፈተና ጣቢያ የተዘጋጀ ሲሆን ለ 12 ኛ ክፍል ደግሞ 334 የፈተና ጣቢያዎች ዝግጁ ሆነዋል ተማሪዎችም ፈተናውን በተመለከተ ከሚሰራጨው ሀሰተኛ መረጃዎች ራሳቸውን በመ ጠበቅ በራስ መተማመን በፈተናው እንዲቀመጡም ጥሪ ቀርቧል